السلام عليكم. وعليكم السلام ورحمة الله. السلام عليكم. كيف كبتشالو؟ بارك الله فيك أمين. مرحبا مجمر إن شاء الله. مرحبا. ما أنتن فيديو أون وتعرق أستاذ الشيو يتيال الرحمن الرحيم. الحمد لله والصلاة والسلام على الله وعلى آله وصحبه ومن والاه، إخوة الإسلام والإيمان. السلام عليكم ورحمة الله وبركاته. بدقموش يكرتا تيكنال تفتر شجر سابع أستاذ إن شاء الله بساعات مقبات هالشالم بكرون ساعات وشجن أستاذ أو بكرن بمستوعوك جزي ألف جم مكناتهم بتلاقي لندن يعلن يكرا جماعوك باكالم يتقنعي كان من ناقو أستاذات شنو سلازي إن شاء الله مستوعوك جزي إنداي بلوبين مدركون لأستاذ لتاونا ان شاء الله تمونا نكتاتل ولو ندموج شير ما درغاچون اترسو بفيسبوك لامي كتاتل وكاتم زوم اوريدي مولتوال سو ملك تاستلالفولن. استاذ بارك الله فيك ومدركو انت تفضل. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. أو بقدر ما يكرتها تيجي على لونجدي سيف بزوم نجار سلا تناجروا أني نوكل أقربال لنجدي كراهة وندموج بزي برنامج اللي تساتفاتشون نحن برنامج تكتاتلو له لنجدي عشرة لو آخر لأنه من الكاني ومن البازاري دابو بلتا ود يهونا ولليت 27 ليلة ليلة القدر من تربة ليلة نو بزي ليلة أني إنجليه تلك بداية بزي بروغرام لاي تلك أدن لو لليم حقيقة هي لليت بدعام تلك يعوف تالا لتنو يكر تالا لتنو لبوش لأ الله ميكا فتبات الله ميرات ميتا يكبات نعم دمو عوفيان يعني لما حكا لاتشن يالان قلنيت يستقاكلن يتشعل نغن من مسارة البيت عند نتاكشن من ناتنا كربتنا تنكرى مسارة من طلبات نيهون الله ندي أدرقلن الله نلمن اللهم رمضان إنجليه يمترشاو مرحلة أركان لاي درسوال دما قبادة جاو يهدنو يوتانو يازو نزول يهدنو إيه يالن بالتاريكة يا رمضان ور لبزو تشاچن إلي إدلهونو متو نبر سنتو تشاچن تتكمن بثال الله بيشان الناكو يتتكمن بات حني ألكم نو يال تتكمن بثرقمو يكرتشون كاناتون قواني بلتو دا الله القسن الله الله قاتك عربن إيهن الدل ستكمن جنال في بثنو ملكتين ما ستلالفو رمضان استملكتو القرآن دا قلصو أيام معدودة عجر كاناتو شناشتو حاستي سلاسة كانت بميقر من فتنتي هدار يالك رمضان كمدرسو سوستور سدستور وفيت رمضان متى يمتانو يتبالا بتاعم بزونا قراتوش بتلا يانا تملكو دعوة وطريهم سيد درقو يتو رمضان قباهم دمو إيان ناصرون إيان ولتاز ناصرون سوستان ناصرون يمج الرشام أرافة ودمين شينيتو يدرسن ياو الله سبحانه وتعالى كان تقايم يتشادر جن ميكا طلامتي مدرسة دلمان اللو الله بيتشانو مياكو ماني ياتشن ميكا طلامت رمضان لا يدرسن يا رمضان إن الجل كان يوفق وتصوتش عندما نون بالله زنا توسنا الله عندي عوام عديدة رمضان كم يصومتنا رمضان كم يجنا يتنا كم يتكم وبتصوتش الله يدرك كبرنا يا رمضان منفس يا رمضان روح حكي كان دي وزن بلا مهد لذينا بر إمام ابن رجب الحنبلي يا رمضان ترفق دموع المحبين تتدفق يا له يا لك بعد السلام عليكم أستاذ. مايكن ميوت هادر قهوان أستاذ. نعم إنيان بتعام بدون أقروش شندن ناي إنيان بدون أقروش شندن ملكة ميادر قنو رمضان لزينا وني لك أهون عشر الأخر لاي 27 لاي كذا ألف إيدو كان قدام قدام يهودي متى سيمتا كإيدو كان جمرو على لون كستفنو تلقو إشو عدر قيرا ورام فلك كإيدو كستف جمرو يعيد كان عند سلمنا عند سنة الرسول صلى الله عليه وسلم النبي صلى الله عليه وسلم سنة يعيد كان يعني عيد مبارك نعم المبالو تهني أو تشندار له هنا يمي وددوا عند سنة بعصر المعلو تقبل الله منا منكم الصالح الأعمال إنيام ننتم الله سراتشون كتقبلاتشو بقو تقبلاتشون كان السلاتشو سوچا درقن تبرون مجمع لما دينا سوچ بإيد الله تاتشو برستاتشو الله عند تقبلاتشو دعا يتدرار رقوية لمنو بزي حينة ملكو زاجو وسط دي قابو مدركو ሰዎች ረመዳን ጾሙ ለይል ተቆመ ሰደቃ ተሰጠ ዘካ ወጣ ብዙ መልካም ስራዎች ተሰሩ
عشرة الأواخر اعتكاف تقبل الله يوفقك، ليلة القدر تطبق، ليلة القدر 27 مس الحال على لنا أبقى خير وعلك أنا قرو تتناك يسرى وشوك يتعلك تبلو ميت تسب سلال هنا بزا راساتنا نندان قمو خير عليك بلا نندان قم ميت أبقى نصفي نقر نندان عندنا من هنا عيدوا إليه تنقوان بمن عندن جمرو تنززن تقبل الله منا منكم لو عندنا سرو ينصر الله تقبلو تال الله زند واقع جنتوال الله كمرت عشوا كتقبل عشوا مرتون كوفك عشوا سوشنا نيان بالذات إحنيا عنده عنده نياستا وسند جمرني تدرى لذي نو كرم طاب محل الله حوالاتين تمسح سعي هون بحريز ومكتل نديشين يزه مسرت وسعي نتال كرم طاب محل حالاتين نجتو كرم طاني البحر الله بحريشين ينعي صنع تمساريت يتنكاري ما سعي مرجلجا رمضان سناسب كرم طاب محل الله نجر استقامة يا قوم صنع باقوم يعلو سوتش كل جزيب صناعاتشوي كتلالو بياخد مسمار يغوازلو يبلط أسمارو يهدا يالهون سوتش دك مو تنتبات بوي كرالو منجر لايزي كرال كل جزيم وده حالام وده فيتم إيه تنتبات بوي ميال كوبت درجة إنيا كمية صنوتنن أقوم يزوج كمية كساق كصوتنن بكتاي وتحشو كنا بروبت ورد تشارل ما نتمشى كعروتنن آه يه جزيم صونن جزيم وارلك أنا كعروت هذا قبلن فاين زكتو بيتحشو كمية كعروت سوتشنا خيراتو تشارلكو حاميتو ما انتونو دعاو عباداو وانجل ما تبقوا منها منو أبقى رمضان قاعد تزقى رب رمضان ورب الشوال شعبان يا رمضان جيتها يا شعبان مي شوال جيتها يهلهم وراتوش جيتها واعبد ربك حتى أتيك اليقين الله هنجي تزنو كم يجرش أو درس الله بميفلق ومسمرنا تزازات وسطنا ندن نور إني أبدا يشاتشن بزورة قروتو شاتشن من المسارة يدرغي هنا له جزيين وقتن جزيين فرصان ودل يبلتان جنتا كمفات الله لنيا يا مت يا متشكل لنجله يعني متكم ملك عم نجر كذاب على فجن إن دمؤمن قامي هنا مع النتيجة للنوضة بقامي مسارة استرنيور تلقو تزازات شنو وتلقو الله ميفلق بتيجنا يا قام صلاة النات نكاري مجلج أما سيان وندم وشهدوش بس زمان إنه تستنا ويا من نور أبكى ونجل مبارو نجر لرمضان بتشاته حميتهم ونجلهم منامنهم صدقة وخير منامنهم أبكى زكاة زكاة أيدنا يا رمضان قبول رمضان سرا مقبل عنده ملكته الله رمضان عشان يتقبلها شو سوش ما فيها رمضان بحالة يالله أحواله شو يرمضان متمسا سوي وكذا يجمر يهون بس زي كذا ولمن حب العمل عند الله عدومه وإن قلنا النبي صلى الله عليه وسلم الله زين تودي عشرة زو تاري وسرا تنش يكون بتون مت يعني نسش ترى بتون رمضان متو تهجدون تراويهون سن لو أدرنا كرمضان بحالة ولا ترك أصلات ويتر تنستم مسكر مكبرن كون نجرب تطول مالتنا تبلاش كرمضان بحالة فرصة وشال صوم يكترار سنيون نحن مصلى أيام البيت على ليلو تشتلا يو مواسم وتشمواسم الخيرات هر ليلو ماذا لب عملت سكام ترسو صلاة لب كليل صلاة أي وجد نبر من دونه إنيان بتككل قامي وين دمو بنجرات وشترم يا درجة إني تلكم مسارات هاي تيجي زيلاي بزول تشاتشين بنجرات وش لايت صناعتي لنم ها قامي لنم يا قام سوي تشم ما يدر لنم بقي زي هون نجر لايت كأنتم خزان نتعلن نتعطفان الله رموز صناعتي الله تشون سوي تشنا استقامة الله تشون سوي تشن تيكا من هذا بات لزي من أنا صاح الصبر إن دمن نشان دي هوني رمضان مكان تعيزو إني كرمضان بحالة يمين ورا الأحوال مني هون على ميلو نجر لا سعي لني ترى لي مصر أنت لانسا النبي صلى الله عليه وسلم وفاة قاتعيزو كان النبي موت قاتعيزو يتفطر كستة لانسا يا بتككل لنيا ما سعي هون على النبي صلى الله عليه وسلم ما من وجه رمضان بتككل بزام فسند الناس سبوا ندن الرزو ندن الردو كذا بحالة لو حياتنا يعني المسألة هذا الرجل هون ديكتل الدل اللي نوري شلال بي يسلم ماس بزانا انتنو قرآن لاي ميقر ما عند عياتان شيطان رمضان بوحالا نقري باري اوتشون دمي وداجوشو سوغار دمي ملسو ولقد صدق إبليس ظنه فاتبعوه إلا فريقا من المؤمنين من القرآن عياتان ليقر من يل سبحان الله عيات يشويتوان ترطاري ويا إبليس ترطاري وقون هنا إلى الله النزاع وداجوش في رمضان سوسلة تصرف بعد شهر رمضان مسكين النا إبادة ولا يكبنجي عندما يكدو ترقط أنيان البر فاتبعوه تملسوا وطن النص النص تكتلوت إلا فريقا من المؤمنين النزاع هونم بإيمانات شهيد أنو يإيمان تمسالتي هونو سواج سيكروا إلى الله سبحانه وتعالى كزوج استحسبوت يشيط وان انترد تعالينا أون من نادرك ويسي الله بزوك زي الناقر قالوا إمام فضيل بن عياد يتبالو تالك عبيدنا تقي هونو يبارة يورع أن يتقوى تمساليتنا برو الطلاق علي إذا سئلت هل تخاف الله فاسموت إلى
الله أنت فرع الله تبلا تشوف تتطيقوا مال ساتست وزم بالو يلعب. فإذا قلت نعم كذبت عن فرام بتلو وشتا عمل التونو وإذا قلت عن فرام بتلو تكفرونه. فإذا قلت نعم كذبت ان فرع لم بتلو لتوشنو سراش توسنو يفرع سلال وانا عن فرام بتلو لتكفرونه ولتكدونه زم بالو يلو نبر أهونم شيطان طرطاري ونؤمن من نادر كله ترى رئيس الله أن طرطاري من مرض راساتشن دنتيكو يا اخوه الايمان كرمضان بهالا ان يا باهرياتش من يهون علي من سيدي نبي محمد صلى الله عليه وسلم اول طورنت لاي شيطان نبي موتو بلا صورته نبر ايدلم نبي بلا اسمو موتو بلا اسورته يتفطر كستت الله بالصحابهوش لاي صحابهوش لاي يغباو دنغاتي بتام اسفلي نبر بتام اس دنغج احوال نبر يتكسطو ايه بمهونو زي قرا زي غا تايزو زي كستت غا تايزو ان تكتر يورد القران ايات نبر እኔ እሱን አሁን ወደ ኋላ እንመለስበታለን ወፋተ ረሱልን የነብይ ሰለላም ፍራቀል ሀቢብ ወዳጅን መለየት ምን ያህል ከባድ እንደሆነ እናውቃለን ለዛውም ደግሞ ታላቁ ሰው የምድሩን አይነታ سيد الخلق العالمين የምድረት የፍጥረታት ሁሉ ታላቅና ምርጡ ሰው ረሱልል አሚን ሀቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ምንድነው ይሆነ ነብዩ መሐመድ ሰለላም ሲሞቱ ሰሃቦች ላይ ነበረው ድንጋጤ ከባድ ነው ሁላችንም እናውቀው ታሪክ አለ በስፋት ታሪክ ውስጥ አልገባበት ان عمر بن الخطاب ياكل صحابه الله سراچو عند الله تشنا سيدنا عمر من دين يهونت نبيو الموتن بلاو سيف يزور يتنسوا ادله من قال لي مات محمد اقتل بسيف هذا اياياچو موتو اياياچو نبيو موته بلو يمناقر سو والله بزن سيف ينقطو نقطو الله يعطيه ان عثمان بن عفان رضي الله عنه ابن علي بن ابي طالب كتقمطوبت منسات اقاطاچو راساچو استودو تريلق ميبالو صحابه سايقرو تفتم عجيب كون سبحان الله مكناتهم نبيو ماطات ነብዩን በነሱ ህይወት ውስጥ ፈቅድ ማድረግ ምን ያህል ከባድ ነገር እንደሆነ አስቡት። እኛ ነብዩ በእኛ ልብ ውስጥ ምን ያህል ቦታ አላቸው? ሰላተ ሰለም ቢአቢሁ ኡሚ የት ነን ያለነው እኛ ብለን ራሳችንን እንጠይቅ። እዚህ ክስተት ላይ የነብዩ ሰለም ማጣት የተፈጠረው ጋብ ሰሃቦች ላይ የፈጠረው ከባድ ፈተና እነ ዑመርን ያክል ኢማን ያላቸው ሰዎች ያንን የሚያዩትን እውነት አስካለማመን ያደረሳቸው ስሜት ውስጥ የገቡት ለምንድን ነው? ምን ያክል ፍቅሩ ምን ያክል ደረጃ ደርሶ ነበር? የኢማን ጥንካሬ መገለጫ ደግሞ በፈተናም በደስታም ጊዜ ነውና ይዛ ምሳሌ ሆኑት። ለዚህ ኡማ አሁንም አለኝታ የነብዩን ፈለግ ተከትለው ኡማውን በሞዴልነት ይመሩት ምችሉት ማንነታቸውን ማሳየት ማመላከቻ የሚሆነ ተግባር አላህ እንዲኖር አደረገ። ምንድነው የሆነው? سيدنا አቡበከር ሲዲቅ አላህ ስራቸው ይውደድላቸው። سيدنا አቡበከር ሲዲቅ በጣም የሚገርም በጣም የጽናትና የአቋም ሰው ስለነበሩ በደስታም በችግርም ጊዜ ይዘውት ይወጡትም ያንን ነበር። ሰይድና አቡበከር ሲዲቅ ነብዩ ሲሞቱ ቦታው ላይ አለ። ቦታው ላይ ስላልነበሩ የተፈጠረውን ክስተት ለነብዩ ወዳጅነት ከማንኛቸውም ሰሃባ በላይ የቀረበው አቡበከር ሲዲቅ ነበር። የተፈጠረውን ክስተት ምንድን ነበር የተቀበሉት? በምን አይነትስ መልኩ ነበር ያዩት? እንዴት ነው ያስተናገዱት? ይጎዱም ሊያዝኑም ዱንያ ላይ እንደ ነብዩና እንደ ሰይድና አቡበከር ሲዲቅ ወዳጅነት አልተስተዋለም አልታየ። ሁሉ ነገራቸውን የሰጧቸው ነብይ ናቸው ሰለላሁ ዐለይሂ ወሰለም። አቡበከር ሲመጡ የነብዩ ሞት ሲሰሙ ቀጥታ ነብዩ ሰለላሁ ዐለይሂ ወሰለም ጀናዛ ያለበት ክፍል ገብተው ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ቤት ገብተው ግንባራቸውን ስመው ጥብተ ሐየን ወጥብተ መይተ ያ ረሱላህ አምረህ ኖርክ አምረህ ሞትክ አንተ አላህ መልእክተኛ ብለው ግንባራቸውን ስመው ወጡ። የተፈጠረውን ነገር ሲሰሙ የደረሰውን ሁኔታ ሲያዩ አቡበከር ደነገጡ። ሰዎች ወዴት እየሄዱ ነው ያሉት። አቡበከር ባይኖር እዚህ ቦታ ላይ አስቡት። ያው አቡበከር መኖር በነቢ ሰለላሁ ዐለይሂ ወሰለም አቡበከር ብዙ ጊዜ እኮ ጎልታ ያልወጡት ነብዩ በሐያት ያሉ ስለኖሩ ነው። ብዙ ጊዜያቸው ከነብዩ ሞት በኋላ አቡበከር የቆዩት 2 ዓመት ከ3 ወር ስለነበረ በነብዩ መኖር ተሸፍኖ ስለነበር ያቡበከር ያልጉሉ ነገሮች አሏቸው። ግን አስቡት አቡበከር ባይኖር እስልምና ምን ይሆን ነበር? አቡበከር ባይኖር ምንድነው ሊከሰት የሚችለው የነበረው ነው? እነ ዑመርን ያክል ጀግና ሰው ተረታ እነ ሰይድና አሊ ኢብኑ አቡ ጣሊብ እና እነ ሰይድና ዑስማን ኢብኑ አፋን ይመስለ ምርጥ የእስላም ልጆች እጅ ሰጡ። አቡበከር መጡ ሁኔታዎችን መለወጥና ማስተካከል ነበረባቸው። አቆሙስ ያንዲን ግስት አቋም ይዘውት ሰውን ተሰብስበት ቦታ ሄደው አቡበከር መናገር ሲጀምሩ አቡበከር እየተናገረ ሌላ የሚናገር ማንም ሰው አልነበረ። ለዑመርም ዝም አሉ ሌሎችም ጸጥ አሉ። አቡበከር ንግግራቸውን ቀጠሉ። አቡበከር የቁርአን አያት ነው የቀጠለው ያወሩት የቁርአን አያት ነው ያነበቡት። ከመምሯቸው ምን አሉ? من كان يعبد الله فإن الله حي لا يموت من كان يعبد محمد فإن محمد قد مات الله انك زي ነበረ ሰው ካለ الله ዘላለማዊና ህያው ጌታ ነው መገዛቱን ይቀጥል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይገዛ የነበረ ሰው ካለ ነብዩ ሞተዋል ዛሬ መገዛቱን ያቆማሉና ታሪካዊ ሆነው የቁርአን ምዕራፍ ሁሉም የዘነጉትን የሚያስተውሱበት የቁርአን አያት ቀሩት። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢማተ አው ቁቲለ ቀለብቱም አላ አቃቢኩም ወመን የንቀልብ አላ አቂበይሂ ፈለን የድረላሁ ሸይአ ወሰጅድላሁ ሻኪሪን።
سبحان الخالق عمر بن الخطاب يني قران ايات سن سما الى سيدنا عمر حديث يزان كان يوردني مسلين الى الله صلى الله عليه وسلم ابو بكر يقولوا نجد صنات مثالين مندنا قران ايات يميلوا وما محمد الا رسول قد خلت من قبله الرسل قد من دالكواچو يورددبت مكنيات يور طورنت بوالا نبي محمد صلى الله عليه وسلم كلفوت نبياتوچ تتليو نبي يدرلو اندالفوت ملكتنيوچ بيهونو افايما توقتل اساچو موت ويم تجدلوا بلاچو ወደ ነበራችሁበት ጃሂልያ ወደ ነበራችሁበት ኩፍ ወደ ነበራችሁበት ኢልሃድ ወደ ነበራችሁበት ጥመት ትመለሳላችሁ በመየንቀልብ አላቀበይህ ወደ ነበረበት ኩፍርና ኢልሃድና ጥፋትን ይመለሰው አላህን አይጎዳም ራሱን እንጂ ያለ ቁርአን አያቱ ግልጽ በሆነ መልኩ መጣ ፈለየቱር الله شيئا الله አመስጋኞችን ባቋም የጸኑ ሰዎችን ይወዳል ይሁን ነው ረመዳን ዛሬም ግልጽ መልእክቱ የምናገረው ይሄን ቁርአናትና የነብዩ ሰለላሁ ዐለይሂ ወሰለም ፍራቅ በሳባዎች ልብስ ምን አልባት ለአማኞች ረመዳን መላእክት ምን ያልከባድ እንደሆነ ታውቃላችሁ ቀደም እንዳልኳችሁና ኢማም ኢብኑ ረጀብ አልሐምበሊ እንዴት ያረጉ እንደሚሽኝ እንደነበር ከዛ አልፈን ግንኛ ልንኖረን የሚገባው ነገር ምንድነው ቢለው ነገር እንድናስብ አላህ አድርጎናል ይሄ እስላም ለኛ ትልቅ ዲን ነው ለተረዳው ሰው ደግሞ እንደ ረመዳን አይነት ኢማ ማጣትን የመሰለ ከባድ ነገር ለምክንያቱም መቼ እንደሚመለስ አናውቅም ሚቀጥለው አመት እንደረሳ አናውቅ የኛ መስሪኛ መጨረሻ ምን እንደሚሆን አናውቅም ወንድምነቶች ሚቀጥለው አመት ድረስተን ረመዳን እንገናኛለን ያ ከሆነ እድል ካልሆነ ግን ምንድነው የሚፈጠረው አስቡ ይሄንን መሰረት በማድረግ ሰይድና ረሱላህ ሰለላሁ ዐለይሂ ወሰለም ሞታቸው እነዛ ሷሃቦች ልብ ላይ ፈጠረው ክፍተት አለ ለአማኞችም ረመዳን መሄድ የዛ አይነት ፍራክ ስሜት ይፈጥራል ግን ምንድነው አማኞች አሁን በኢማናቸው ጸንተው በተግባራቸው አቋም ይዘው የሚቀጥሉ እንጂ የሚወላውሉ የሚያስመስሉ መንገድ የሚስቱ ሰዎች አይደሉም ይሄንን መስመር ነው ተከትለን እንድንሄድ እስላም የሚፈልገው ዛሬም ይሆን ረመዳን ይገዛ የነበረ ሰው ረመዳን አልቋል ወደ ነበረበት ይመለስ ወደ ፈለገበት መንገድ ይግባ ሸይጣንም እንደሚለው ጥርጣሬውን ኡኔ ያርግለት ሸይጣን እንደማይከዱት እንደማይተውት ሂጃብ የለበሱት ለረመዳን ሶላት የገቡት ጀማዓ ለረመዳን ቁርአን ያነሱት ለረመዳን ከሐራም የተጠበቁት ለረመዳን መጥፎ ነገርን ከመናገርና ከመስራት የተቆጠቡት ለረመዳን እንጂ ለእስላምና ለአላህ ብለው እንዳልሆነ ስለሚያ ጥርጣሬውን ኡኔ ያደርጉለታል ይላል እኛ ጥርሽን ጦርን ጥርጣሬ ከመይሞሉት ነን ወይስ ደግሞ ያላህን ጥርጣሬውን ከመያደርጉት ነን ጥያቄው ለኛ ነው ጋር ነው የሚመለሰው ወንድሞቼ እህቶች ኢደን ረመዳን አልፏል ኢባዳው ግን ይቀጥላል ረመዳን አልፋል ዘላለማይና ህያው የሆነ ጌታ ግን ወዕቡድ ረበከ ሐታ አተከ ለቂን ነው እስከ መጨረሻው ክስተት እሱ እንድንገዛ ይፈልጋል ለዚህ ነው ጽናት የሚያስፈልገው በነገራቶች ላይ ብዙዎቻችን ትልቁ ፈተና የኛ ማህበረሰብ ትልቁ ፈተና አቋም የለም ከምናውቀው እውነታ የምንሰማውን አሉባልታ ወይንም ደሞ የተለያየ ወሬዎችንና ኢሻዎችን ሰምተን ስሜትን ተገስተን አቋም ምን መሰረት አቋማችንን ምንለውጥ የነበረብን አቋም ምንቀያይርና ምንገለባበት የነበርንበትን መጓዝ የነበረብን የኢማን ጉዳይ ትተን ወድ መጓዝ ወደለለብን መስመር ውስጥ የምንገባ ማነት ያለን ሰዎች ነን አብዛኞቻችን ኢዘን ማዛና አመለ ኢኽወተል ኢማን ምንድነው መሆን ያለበት እስላም ከኛ የሚፈልገው ጽናት አለ فاستقم كما امرت ومن تاب معك لنبي صلى الله عليه وسلم እንደተነገራችሁ እንደታዘዝከው ቀጥ ብለህ ቁም እቺ ቁርአን አያት አሸበተችን ያሉት አለ ረሱላህ ሰለላሁ ዐለይሂ ወሰለም እንዲሸበት አደረገችን ያሉት እንደታዘዝከው ቀጥ ብለህኩም አላህ በሚፈልገው መስመር ላይ ጽናት ያቋም ሰው ወላዋይነት አለመሆን ወጣ ገባ አለመሆን አለማስመሰል እንዲህ ይያልን ከዛ ከዚህ ይያልን ሀያታችንን በከንቱነት አለማሳለፍ አላህ በሚፈልገው ማንነትና ስብዕና ላይ አቋማችንን ይዘን ገንብተን መጓዝ የሚፈልግበት እስላም ረመዳን ለዚህ ሞዴል ማሳያ ነው ቁጥጥና ይሄንን ባግባብ መጠቅም የኛ ሐላፊነትና ግዴታ ሐሪሳ የተባለው ታላቅ ሰሃቢ ነብይ መሐመድ ሰለላሁ ዐለይሂ ወሰለም በበድር ጦርነት የተከሰተ ክስተት አለ ታውቁታላችሁ በድር ጦርነቱ ከመጀመሩ በፊት እድሜው 18 አመት መጨረሻው 19ኛዎቹ መጨረሻ ላይ ያለ ወጣት ልጅ ቀስት መጥቶት ሞተ ሐሪሳ የተባለ ወጣት ቀስቱ ከየት እንደመጣች አልታወቀም ከጠላት ጥምጣ ከካፍሮቹ እንዲሁም ደግሞ ከሙእሚን ወንድሞቹ ጥምጣ አልታወቀችም ኢዘን የሷን ማማት ግራ አጋባች ሞቱ ጦርነቱ ከመጀመሩ በፊት ከመሆኑ አንፃር በጣም እናቱ ተወደው ስለነበረ ኡማ ሐሪሳ የሷን ማማት እንደዚህ መሆኑን ሰሰማ በጣም ደነገጠች ከበደር ጦርነት በኋላ ነብዩ ጋር መጣች ሰላሰለ ነብዩ ጋር መታለቀሰች አክብርኒ ያ ረሱላህ አንል ሐሪስ አንተ ያላህ መልእክተኛ ስለ ሐሪሳ ይንገሩ መጨረሻው ምንድነው ከጀነት ከሆነ አላህ የጀነት ሰው አድርጎት ከሆነ ልደሰት አላልቅስለት አላህ ለማስከናለች የጀሃነም ሰው ከሆነ ግን ምን ምኝት አለ ላልቅስለት እንደዚህ ሆኖ ሞቷል በማን እጅ እንደተገደለ አይታወቅም መስይሩ ምንድነው ሸሂድ ነው ምንድነው ብላ ነብዩ ሰለላሁ ዐለይሂ ወሰለም ጠይቀቻቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም يا ام حريصه هل جنينت نيابات ابرش من نكاش هل حبلتي مو ني وين شو اسم النكاش
إنها ليست الجنة إنها الجنان. جنة عندي جنة أخوان الله بطعم بزو جنة وشناتش. أما حريصة بن نعمان وإم حريصة بن حريصة إيه حريصة أقنا الله ترسل صلى الله عليه وسلم مع النبيين والصديقين والشهداء والصالحين في الدوصة العالى لأنه الله كان ذاك الصديق وش كنبي وشنا كحق لايك قومتنا باقوم كسنوت يسجيك يونت مقلج أبهري الله شو سوشقا إن السقار في فردوس الأعلى أنا ولا ترسل صلى الله عليه وسلم لهاري ساهي كبر لي قناة صف اللي تجعل زي لينو تيك هاري ساهي وطاعت النتي يالا كبدر طور النت عمتات كولة تامت ففيت رسول أمين قال صلى الله عليه وسلم تقنيته عند من عم يطول نبي نقراتشو رسول أمين صلى الله عليه وسلم ينقراتشو من جدو والله يا رسول الله بيت ليلتي ليلتواني أسال لفقات متقر من ليلتنا أطلعتشو من هو نياجرك والاتشو إني أرى أهل الجنة يتنعمون في الجنة وأرى أهل النار يصطرخون في النار من دون علاجهم عرش الرحمن كربهن إما يوم السلين يجن الصوت جنة لي سيد الصوت يا الله نسقى سيد عقب إما يوم السلين يجهنم صوت تجمع بسرود كفاتة جونا ونجلاتهم جهنم ليس سك أي إما يوم السلين كأنه عندما يكون علاجه يجيه مسلين إذن من علاجهم أزمعت أسحرت ليلي وأزمعت نهاري يا رسول الله ليلتين بس بصهور ب ب ب بكام الليل أني ندقمو بصوم لما سلف وصيني عدركم يا رسول الله لاجو هنزل أشوا أشرف الخلق الله صلوات الله عليه وسلم بأبيه وأمي عرفت يا حريصة فرزن بها نعمز سوي القبة ونتقبتها يالترد ونقر تررتها ونتس لقبة أقوام لا يصنعوت يا أقوام سوهم يجزي سون داتون إن زمن وطاف داتون ولا وين داتون عصم السين داتون أقوام لا يصنع مسمر هلا يتجني إن دات ولا ولا متشرف الخلق الله صلى الله عليه وسلم حريصة هي وطعت يا ينبيون قال تم سمتوا بهوت ولا قلتوا بس وش هتشين ينبي حد يسوي بيني هوت اسمه التوال تنقروا لين نقرونا السماج نقرن تريجونا هتشين بزات ولا جنا بزات ولا مكان كيالو إني أكن فراتشين متن يا لله شو أم باش شو نفسه سو يا لله شو تنش تنكتوا وناي شالو تنصتوا يعرفون أبزاني وش هتشين من من دال الله فبن بهوت هتشين عند ترى نجر زنبلان من نالفون ومن هون نزاس وش كن من دنا هيوتنا ميلوتوس تكبرنا ميكيروس سالينا ميورد ياندان دوان نجر وده مريثنا ميوردوات بتكي كل هون يكين يالو بد سرات يالله باتشو سراي سرات الناس أين نحن أخوة الإيمان يتنا نعلن ونت أقوى معلن بأقوى من نور سوشنن صناعتي زنا من كساكسنن ويسدك ماسك سوشنن يجزي سونن ويمدمو يوك تسونن انديت نو حياتاتشن انديت نو نوراتشن ميلو نجر ሁላችንም ለናስብበት ሁላችንም ራሳችንን ልንፈትሽበት የሚገባ ነው ረመዳናችን ይሄንን ስሜት ይዞልን እንዲወጣ ከረመዳን በኋላ ያለን ባህሪ ተመሳሳይ የሆነ ባህሪ እንዲሆን ከዚህ በኋላ ያለን ማንነታችን ተቀይሮ ተለውጦ ከነበረን አኽላቅ ስነ ምግባር የወደቀ ማንነት የተበላሸና መንገድ የሳተ ሂደታችን ወደ ትክክለኛው ንስሐው ውስጥ ገብቶ እኔን አላህ የሚፈልገኝ በዚህ አማኝ ማንነት ነው ብለን አምነን ያን መስመር ይዘን ለመጓዝ ጥረት ማድረግ መቻላለን ይሄ ስቲቃማ ሲኖር ነው ይሄ ጽናት ሲኖር ነው ህይወታችንን በትክክል ለተፈጠረችለት ዓላማ ኑራ ያንን መስመር ይዛ ወደ አኽራም ተሸጋገረው አላህ ዘንድ ኸይርን እንምትከጭ ከዛው ጭስኩል ጽናት ከለለን ዋጋ የለው ያስመሰልችሁነን የግዜ ሰው ሆነን በነገራቶች ተላውጠን ነው ማለት ግን ከረመዳን በኋላ እኛ ሆነን ልንሆን ይገባ ሀያታችን እስላም በሚፈልገው ማንነት ነብይ ሰለላሁ ዐለይሂ ወሰለም ባሰመሩ ለህይወት መስመር ያንን ሱና ተከትለን ያንን ፍርአት ያለው መስመር ይዘን ሀያታችን ለመግፋት ጥረት ማድረግ መቻል አለብን ወንድሞች እህቶች ብዙ ተምሳሌቶችን ብዙ ማሳያዎችን ማንሳት ይችላል በስና ታሪክ ውስጥ የጽናት ተምሳሌዎች ቁርአን ላይ መሻጠት ቢንት ፍርአውን ታሪክ ታውቃላችሁ መሻጠት ቢንት ፍርአውን ታሪክ ፍርአውን ሊጸጉራ በጣሪ ሴት ተብላ የምትታወቀው ሴት እኔ ይግርምኛል ይዛሽ ሴት ታሪክ ሁልጊዜ እቺ ሴት ምንድነው የሆነችው የፍርአውን ሊጸጉራ በጣሪ ናት ሙእሚን ናት ኢማኗን ደብቃ ግን ነው የምትኖረው ኢማኗን ختم አድርጋለው ምክንያቱም ኢማኗ ከተታወቀ ፍርአውን እንደሚያረጋ ስለሚታወቅ ኢማኗን ختم አድርጋ የኖረች አላህ Subhanahu Ta'ala አንድ ቀን ግን ኡን እንዲሆን ፈለገ የኢማንን ተምሳሌት አድርጎ ሊያወጣት ፈለገ ይቺን ሴት ታሪክ ነብይ ሰለላሁ ዐለይሂ ወሰለም የሰሙት እስራ ወልሚዕራጅ ጉዞ ባደረጉበት ጊዜ ሰማይ ላይ ሽታቸው የነበረ ሽታ ነበር በጣም የተለየ ሽታ ይሄ ሽታ ከየት የሚመጣ ሽታ ነው ብለው አኺ ጅብሪል ወንድሜ ጅብሪል ብለው ጠይቁት ጅብሪል እቺን እንት አታውቅም የዛች የመሻጠት ቢንት ፍርአውንና የሷ ልጅ ሽታ ነው ብሏቸዋል ማናት ብለው ጠየቁ ረሱል አንሰራሰለ እቺ ሴት ይሄንን ታሪኳን ይዛ ኢማኗን ደብቃ ፍርአውን ሊጸጉር ያበጠረች ጸጉር ሰሪ ሆና ስትኖር አንድ ቀን የፍርአውን ሊጸጉር ያበጠረች ከጇ ማበጠሪያ ይወጣ ማበጠሪያ በሚወጣበት ጊዜ ቢስሚላህ ትላለች
በአላህ ስም ስትል የዚች የፊርአውን ልጅ ስትደነግጥና ከአባቴ ውጭ ሌላ ደግሞ ጌታ አለሽ እንደ ሲላት እንዲህ እስከዛሬ ደብቀዋለሁ፣ ዛሬ ግን አላህ እውነት እንዲሆን የፈለገበት ነገር አለ። አዎ የኔም ያንቺም ያባትሽን ጌታ አላህ ነው ትላታለች። ከአባቴ ውጭ ጌታ አለሽ? አዎ። ስለዚህ አባቴ ይነግረዋል። ፊርአውን እንግዲህ አስቡት፣ አን ረብኩም ልአራ ማ ኡሪኩም ላ ማ አራ ወማ አህዲኩም ላ ሰቢል ረሻድ፣ እኔ የተከተልኩትን መከተል ብቻ ነው ነጃ የሚያወጣው። ከዛ ያፈነገጠ ሁሉ የሚጠብቀው ሞት ነው፣ መጨረሻው መጥፋት ነው ብሎ የሚያውጅ በዛ አይነት ጁርአ፣ በዛ አይነት ድፍረት እና በዛ አይነት ትዕቢት የሚኖር ሰው የምድር አምባገነን ነው። ይህን ስሜት ይዞ ነው ያለው። አባቷ ሂዳ ተናገረች፣ ተጠራች፣ ጠየቃት። አባት ፊርአውን ከኔ ውጭ የምታመልኪው ጌታ ከኔ ውጭ የምታምኘው አላህ አለ ሲላት፣ አዎ የእናንተ አላህ ጌታ ዘላለማዊ ሕያው የሆነ የማይበላ የማይጠጣው የማይወልድ የማይወለደው በቀጥ ብሎ የቆመው ዘላለም ታላቁ ጌታችን አላህ ብቻ ነው አለችው። ይህንን ክስተት በምትነግርበት ጊዜ ፊርአውን ደነገጠ። ያልጠበቀውንም ነገር አገኘ። መልስ መስጠት አለብኝም ብሎ ወሰነ። መልስ መስጠት አለብኝ ብሎ እንግዲህ የፊርአውን መልስ ምንድን ነው የሚሆነው? መቀጣጫ እንድትሆነች ሴት ለወደፊት የማንም የዚህ አይነት ሀሳብ ያላቸው ሰዎች ይዘው እንዳይነሱ የአምባገነኖች ባህሪ ነው። አይቀጡ ቅጣት መቅጣትና እሷን ለሌሎች ምሳሌ ማድረግ ነው። ምንድን ነው ያደረገው? ሴትዮዋ ልጆች አሏት፣ አራት ልጆች፣ አራት ልጆቿ እንዲመጡ አደረገ። በቅርድ ትልቅ እንድ ላይ ድስት ላይ ወይም ደግሞ በርሚል ላይ እሳት አያያዘ። እሳት አያያዘና አላት፣ አሁን በእምነትሽ በእኔ እምነት ትጠኛለሽ? እውነት ጌታ ማን እንደሆነ ማን እንደሚቀጣ ማን እሳት እንደሚያስገባ አሳይሻለሁ። ጽናትሽ የቱ ነው አላት። በእምነትሽ ትቀጥያለሽ? ወደ እኔ እምነት ትነስለሻለሽ? በእምነት ሊሆን ነው አላህ ይሄን የሚያንተን ጌታ ነው። የመጀመሪያ ልጇን አይኗ እያየ እሳት እናትን አስቢ። ሁለተኛው ቀጠለች፣ ሶስት፣ አራተኛው ልጅ ግን ረዲእ ነው፣ ጡት የሚጠባ ልጅ ነው። እናት ጡት የሚጠባ ልጇ ከጡቷ ተነጥቆ እሳት ላይ ቢወረወር ምንድን ነው የሚሰማት? እንግዲህ እናትነት ያላችሁ እናትነት ደረጃ የደረሳችሁ ቶች ታውቁታላችሁ፣ ምን ያህል ከባድ ይሆን። ያን ጊዜ ምንድን ነው ያለችው? ልቧ ወላወለ፣ ደነገጠች፣ ስሜት ተሰማት፣ ግራ ገባት። በዚህ ሰዓት ላይ አላህ ስብሐነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩት በልጅነታቸው ካናገራቸው ህጻናት አንዱ የህፃን ነበር። ገና እንቅልባ ውስጥ እያለ በእናቱ ቅፍ ላይ እያለ ልጅ ሆኖ የተናገረ እናቴ ሀቅ ላይ ነሽ፣ ወደ ኋላ እንዳትመለሽ ጽኝ ነው ያላት። በአቋምሽ ጽኝ እንዳትወላው። ሱብሓነል ኻሊቅ። ተመልከቱት፣ እቺ ሴት ሀቅን ይዛ ልትሞት ወስነች፣ እሷም ልጇም ሰዓት ላይ ተጣ። የእነዚህን ሰዎች ሴት ለዚህ ለዲን ብሎ የከፈሉትን መስዋዕትነትና የአቋም ጽናት አላህ እስከ የውም ቂያማ ድረስ ምሳሌ ሊሆን ዘንዳ ታሪኩ ኡን ሆኖ በነብዩ አንደበት እንዲገለጽ አድርጎት በነብዩ አንደበት ተገለጸ። ሽታቸውን ወደ ሚያምር ምስክ ሽታ አላህ ቀይሮት በሰማዮች ላይ የነሱ ቃጠሎ ሽታ እንዲሸት አደረገ። ካልቀልከው የጽናት ውጤት። እቺ ሴት ምስኪን ሴት ናት፣ ስሙ አይታወቅ፣ ነብይ አይደለች፣ የነብይ ቤተሰብ አይደለች፣ ወይም የሆነ ዓሊም አይደለች። አንዲት ደካማ ጸጉር የምትሰራ ምስኪን ሴት ናት። ግን ጽናቷን ተመልከቱ። ዲን ነው ኢስላም ነው ላኢላሀ ኢለላህ ነው። እንዴት አሳልፎ ይሰጣል? እንዴት ሙጃመላ ይደረጋል? እንዴት ወዳልሆነ ነገር ውስጥ ይገባል? ይህ ስሜት እንዴት አድርጎ እንደሚያስተናግዱት ተመልከቱ። ያ ተግባር እኔ እኛ ያለንበት የት ነው? እኛ ያለንበት ምን ላይ ነው? እናስብ፣ እንመልከት። እኛ በህይወታችን በዲናችን ፈተና ሲመጣ እንዴት ነው የምንሆነው? ለዱኒያ ብለን ስንቱ ነገር ነው አሳልፈን ይሰጣል። በዱኒያ ላይ የተወሰነች ጊዜያዊ ደስታንና የተወሰነችን ነገር ለማግኘት ብለን ስንቱን የዲን ጉዳያችን የአኸራ ጉዳያችን የጣል ነው። ስንት አላህን የሚያስከፋ ነቢ ሰለምን መስመር የሚያስር ተግባር ነው የፈጸሙ። አይን ነህ ነው የእኮት ልማን የት ነን ያለ ነው? ምን ላይ ነን ያለ ነው? ረመጣን ይህንን ልዕልና ለማምጣት ነው። በዚህ አይነት ስሜት ተጀሩድ ለማድረግ ነው። አንዱ ይህንን ትሬኒንግ የሚሰጠው የሚገነባው ማንነት ዑቡድያ ሊላህ ለአላህ የሚደረግ ግልጽ ያለና የአማረ ባርነት በሰዎች ልጅ ላይ እንዲስተናገድ ይህን ስሜት ማሰብ ይፈልጋሉ። እኮት ልማን አኸዋት አለን እኛ እንደ መጨረሻ ታሪክ አላ አድርግላችሁ። እኛ ጋር ማፍጠሪያ ሰዓት ሊገባ ስለሆነ ሶላትን እየደረሰ ስለሆነ አንድ ታሪክ ላንሳላችሁ። አሁንም በእስልምናችን መቼም ሱብሃነል ኻሊቅ ሴቶች ሌላው ምዕራቡ እንደሚለው ሳይሆን ለእስልምና ሞዴል ተደርገው የቀረበ ማንነት ያላቸው ናቸው። በእስልምና ውስጥ ለሰው ልጆች ሞዴል ተብሎ የኢማን ተምሳሌት ሆኖ ከተቀረቡት ውስጥ ማናት? አንዱ መርየም ብንት ዕምራን እለቲ አሰነት ፈርጃ፣ የንጽህና ተምሳሌት የነበረችው እናታችን መርየም የሰይድና ዒሳ ዓለይሂ ሰላም እናት፣ የንጽህና ተምሳሌት፣ የጡሁር ተምሳሌት፣ በኢፏ በጥህርናዋ በሴት ልጅ ልዕልናዋ አላህ እስከ የውም ቂያማ ድረስ የሰው ልጆች ምሳሌ አድርጎ አቅርቧታል። ሁለተኛዋ አስያ ብንት ሙዛሂም ዘውጀት ፊርአውን፣ የፊርአውን ሚስት የነበረችው አስያ እዚህ በምድር ላይ ያለ አምባገነንና እኔ ኢላህ ነኝ ብሎ ኢድያ ያደረገ ሰው እጅ ያረፈች፣ ግን በኢማን ልቧ የተሰበረ ለአላህ ራሷን ባርነቷን ያረጋገጠች ታላቅ ሴት። የዚህ ሴት ኢማን ሲታወቅ ፊርአውን ማመኗን ሲያውቅ የወሰደውን እርምጃ ታውቃላችሁ። እቺ ሴት ማመኗ ሲታወቅ ፊርአውን ምንድን ነው ያደረገው?
እርምጃ ወሰደባት። አላግባብ እስከዛሬ ድረስ በሱ ስር ሆና ከሱ ውጭ እንደምታመን ሲያውቅ መቀጣጫ ላይ ያረጋት አደባባይ ላይ ነው ያወጣት። ምን ላርጋት ብሎ በመጥፎ መካሪዎቹና ሚኒስተሮቹ አማካሪዎቹ ምክር ወስዶ አደባባይ ላይ ዘርግቶ አሸዋ ላይ ጥሎ እጅና እግሯን ወጥሮ እቺ ሴት ታስተቃይቶ የሚያሳምን ቅጣት ቀጥቶ ለሰው ልጅ ተምሳሌት ያረጋት ፈለገ። አደባባይ ያወጣት ፍርዖን ቁዋይሽ ኃይል አለው ንጉስ ነው መሪ ነው በአላህ ነው ብሎ የሚያመስሉ ወታደራል እቺ ምስኪት ደካማ ሴት አደባባይ ላይ ወጥቶ ሁሉ ነገር አደረጋ ታስተቃይቶ ፍርዖን ሲያስተቃያት እሷ ወደ አላህ ተጠጋች። መጠጊያው እሱ ነውና ሁሉ ነገር እሱ ነውና ወደ አላህ ለመጠች ምንድን ነበር አላህ ንጽህቀቸው ረቢ ምን ሊ እንደ ከበይተን في الجنه ونجني من فرعون وعمله ونجني من القوم الظالمين بل الله لمدች ጌታይ አንተ ዘንድ ቤትን አዘጋጅልኝ አለችው። ونجني من فرعون وعمله كفرعون الناس السوء تكبر ابقي نصاو طاني ونجني من القوم الظالمين كنذا كبدايوچ كሚያدرسو ببدل ما انت تطبقني አለች። በዛቹ ቅጽበት ይላሉ مفسروቹ الله جنته ላይ ቤቷን አሳያት። ያን ጊዜ እንድዛ እየተሰቃየችና እየታዘበች ፈገጋለች። ፍርዖን አበደ። ትመለከታላችሁችን እብድ ሴት እያሰቃየናት ትስቃለች አብዳለች እኮ ብሎ በንዴት ትልቅ ድንጋይ ስቶጭ ነውባት ገደላት ይባላል። አላህ Subhanahu Wa Ta'ala መፈስሮች እንደሚገርፉ ከዚህ ላይ ምንድነው ያሉት? ድንጋው ከመጫኑ በፊት ህይወቱ አልፎ ነበር። ለምን? አላህ ከፍርዖንና ከመፈስሮች ተግባር ተጠብቀ ይስላለች ስቃዩ ሳይሰማት ወደ መረጣቸው ዓለም እሱ ወደ እሱ ወሰዳት ካልቀልከው የጽናት ተምሳሌት እነተን ይዛ በመድር ላይ ዱንያ ተከፍቶ ሁሉ ነገር በጃው ነው ቤተ መንግስት በመድር ላይ አለሁ ሚልን ኃያል አካል በሱ ጃደረሽ ሴት ለብዙዎቻችን ዛሬ ለማይረባ ጥቅም ዱንያ ብለን እምነታችንን ቀይረን ማንነታችንን አጥተን መሰረታችንን ዘንግተን ለማይረባ ለውሸት ፍቅር ግንኙነትን ስንት ዋጋ ከፍለን መድስበር እንደምንስቱላችንም እናውቀዋለን። እቺን ሴት ይሁን ሁሉ ነገር ተመቻችቶ ከአላህ አንጻር ከእስላም አንጻር ከአኸራው አንጻር ግን አንዳሽ ነገር የሚወዳደር እንዳልሆነ ስላወቀች ዋጋዋን ከፍላ በጽናት ጸንታ አላህ ጋር መገናኘት ወሰነች። هذا هو الاسلام ይሄ ነው እስላም ሲገባ በልብ ውስጥ ይሄ ነው እስላም በማንነት ውስጥ ሲገለጽና ሲያድር ሀያታችን በትክክል ቁርአኑ ሲወርድበት ረመዳን ቁርአን ወርደው ወንድሞች ቁርአን የረመዳን ትልቅነት ማሳያ ነው ልብን ለመቀየር ነው የመጣው ጽናትን ለማስፈን ነው የመጣው ዛሬ ለይለቱል ቀድር ረመዳን የሐፍረቱ ነው ቁርአን ወርዶበታል ከሚባሉ ትሬንቶች ውስጥ ነው። ቁርአንን ትልቅነትና በእኛ ልብ ገብቶ የሚቀይረው ማነት እንደመጨረሻ መከየም ሰፋችሁ እዚህን ቁርአን ትልቅነት ታያላችሁ። አላህ Subhanahu Wa Ta'ala የቁርአንን ትልቅነት ማሳየስ ይችላል። ቁርአንን በረመዳን አወረደው በረመዳን ስለወረደ ረመዳን ከወራቶች ሁሉ የላቀ ወር አላህ አደረገ። ቁርአንን አሁንም አላህ Subhanahu Wa Ta'ala በአሽር ወአኺር በነዚህ በሌሊቱል ቀድር አወረደው ሌሊቱል ቀድር ውድ ሌሊት አላህ አደረገ። ቁርአንን በታላቁ ነብይ መሐመድ ሰለላሁ ዐለይሂ ወሰለም በነብይ መሐመድ ሰለላሁ ዐለይሂ ወሰለም ላይ አወረደው ሰይዱል ኸልቅል ዓለሚን የምት የፍጥረታት ሁሉ አይነታ የነብዩነቶች ሁሉ ቁንጮ አድርጎ ነብዩን በቁርአን ይበላ ያደረጋቸው። ቁርአን በእኛ ልብ ሲወርድ ምን ይፈጥራል? እኛ ልብ ላይስ በትክክል ቢያርፍ ምን አይነት ስብዕና ይገነባል? ይሄንን ጽናት ያመጣል። ይሄንን ያቋም ይወልዳል። ይሄንን የጠንካራ ኢማን ባለቤት አድርጎ እኛን ይለውጣል። ለዚህ ነው ረመዳን ከቁርአን ጋር ተገናኝተን ቁርአን በወረደበት ለሊት አላህ ጋር ቀርበን ቁርአን የህይወታችን መሪ እንዲሆን ቁርአን የጽናታችን ተምሳሌ እንዲሆን ቁርአን ሞዴል አድርገን እንድንኖርበት እድል ተሰጠ። መጠቀሙ በእኛ እጅ ነው ያለው። ቀብሩ በእጃችን ነው ያለው። ዛሬ እንወስንበት። እንግዲህ ወንድሞቼ እህቶቼ እንዳልኳችሁ መግሪብ ሰዓት ገባ። ኔጋ አንድ ደቂቃ ሁለት ደቂቃ ነው የሚቀረው። ስለዚህ በመዘግየት በጣም ይቅርታ። ሰፊ ጊዜ ቢኖረን ደስ ይለኝ ነበር። የበለጠ ነገር መስራት ይችላልችሁ። ተጠናክራችሁ አንድነታችሁን አቅማችሁን በመሐላ ለግምታችሁን አስተካክላችሁ ልቦቻችሁን ለአላህ ሲሉ ክፍት አድርጋችሁ አጥርታችሁ ጠንካራ የሆነ ጀማዓችሁን ጠብቃችሁ የተሻለ ተቋም የተሻለ መስጊድ የተሻለ ጀማዓ ይዛችሁ እንደምትኖሩ ተስፋ አደርጋለሁ። ለዛ ደግሞ የእናንተ አንድነት የእናንተ ጥንካሬ የእናንተ መተጋገዝ የእናንተ ልብ ለልብ መገናኘትና ከተለያየ ስሜት ወጣችሁ የጋራ አቋም መያዛችሁ ሳይ ነው። ከእናንተ ብዙ እንጠብቃለን ብዙ ነገር እንከጅላለን። በዚህ በረመዳን ወር ለአላህ ስለወፍ ተባብላችሁ ልቦቻችሁን አጽድታችሁ ወደ አንድነት ወደ ጥንካሬ ወደ ጽናትና ወደ ኢማናችሁ እንድትመጡ መልእክቴን አስተላልፋለሁ። አላህ ከጸኑት በረመዳናቸው ከሚጠቀሙት ምህረቱን ከሚያገኙት ለይለተል ቀድርን ከሚወፈቁት እነዚህ ቀናቶች ውስጥ ሁሉ ምሪያቸው አለው ተብሎ ኡተቃ ሚነናር ብሎ ከሚቆጥራቸው ሰዎች ውስጥ እንዲያደርገን ዱንያ አኺራ ሐጃችን እንዲፈርጀን እኛ በልባችን አውፍ ብለን ለአላህ አውፍታን ተጎናጽፈን ከሚወጡ ሰዎች እንዲያደርገን አላህን ለምናለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። صلام عليك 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 يا صاحب النبي.